ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። በኢትዮጵያ አዲሱ የአሜሪካ አምባሳደር ማይክል ሬነር ኢትዮጵያ በመምጣት ስራ መጀመራቸውን የአሜሪካ ኤምባሲ አስታወቀ። ኤምባሲው አርብ መስከረም 19 ቀን 2010 ዓ.ም በላከው መግለጫ እንዳስታወቀው አምባሳደሩ ራሳቸውንና የትኩረት አቅጣጫቸውን አስታውቀዋል። አምባሳደር ሬነር በሰጡት መግለጫ አብዛኛውን የስራ እድሜያቸውን በአፍሪካ እንደማሳለፋቸው ኢትዮጵያን ከነታሪኳና በአህጉሩ ያላትን ሚና በእጅጉ እንደሚያደንቁ አስተዋውቀዋል። በኢትዮጵያ ቆይታቸው የትኩረት መስኮች ብለው የያዟቸውን ብልጽግናን ማረጋገጥ፣ የትምህርትና ጤና አገልግሎቶችን ማሻሻል፣ መልካም አስተዳደርና የዲሞክራሲ ተቋማትን ማጠናከር እንዲሁም በቀጠናው ሰላም እንዲሰፍን ማበረታታት መሆናቸውን ገልጸዋል። በተጨማሪም በሁለቱ ሀገሮችና ህዝቦች መካከል ለረጅም ጊዜ የዘለቀውን ግንኙነት ለማጠናከር የሚችሉትን ሁሉ እንደሚያደርጉ አምባሳደር ሬነር ገልጸው በጋራም ይህን በኢትዮጵያና በአሜሪካ መካከል ያለውን አጋርነት ይበልጥ በማጠናከር ኢትዮጵያ ያላትን እምቅ አቅም እንድትጠቀም እገዛ እንደሚያደርጉ አስረድተዋል። ከኢትዮጵያ ሞያሌ ድንበር ወደ ኬንያ ማለፍ ያልቻለው የስኳር ኤክስፖርትና ውዝግቡ እስካሁን መፍትሄ እንዳላገኘ ታውቋል። ይሁን እንጂ ግዢውን የፈጸመው አግሮ ኮሞዲቲስ ኤንድ ፋይናንስ የተባለው ተቀማጭነቱ ዱባይ የሆነው ኩባንያ በኢትዮጵያ ወኪሉ በኩል ድርድር መጀመሩን የሪፖርተር ምንጮች ገልጸዋል። በአቶ ካሳሁን ኃይለ ማርያም የሚመራው የኢትዮጵያ ትራንስፖርት ባለስልጣን በጉዳዩ ጣልቃ በመግባት ስኳሩን ገዝቶ ካስጫነው ኩባንያና በትራንስፖርት አገልግሎት ሰጪው ራይት ድንበር አቋራጭ የትራንስፖርት ማህበር መካከል ድርድር ማስጀመሩ ተገልጿል። የትራንስፖርት ማህበሩ ተጠባባቂ ዋና ስራ አስኪያጅ ለሪፖርተር እንደገለጹት ያስጫነው ኩባንያ ከገባው ውል በተቃራኒ ላለፉት 50 ቀናት ደብዛውን አጥፍቶ መቆየቱን፣ ጭነቱም ኬንያ እንዲገባ ማሟላት የነበረበትን ቀድሞ ባለመፈጸሙ ሳቢያ ውሉን አቋርጧል። በማህበሩ ተሽከርካሪዎች ላይ የሚገኘውን የስኳር ምርት እጣ ፈንታ በተመለከተ 3 የመፍትሄ አማራጮችን ለኩባንያው ማቅረቡንና በእነዚህ አማራጮች ላይ ውሳኔውን እንዲያሳልፍ እስከ መጪው ረቡዕ መስከረም 24 ቀን 2010 ዓ.ም ድረስ ጊዜ እንደተሰጠውም ተጠባባቂ ዋና ስራ አስኪያጁ ገልጸዋል። የኩባንያው የኢትዮጵያ ወኪል ሆነው የቀረቡት አቶ ኃይሉ አስፋው የተባሉ ግለሰብ በጉዳዩ ላይ መረጃ እንዲሰጡ ከሪፖርተር ጥያቄ ቀረበላቸው ቢሆንም መልሰው እንደሚደውሉ ገልጸው ዳግም ሊገኙ አለመቻላቸውን ዮሐንስ አንበርብር ዘግቧል። በኢትዮጵያ ስኳር ኮርፖሬሽን በተንዳሆ ስኳር ፋብሪካ በተለያዩ ጊዜያት ስራ አስኪያጅና በተለያዩ የኃላፊነት ደረጃ ላይ የነበሩ 9 ተከሳሾች ከባለሀብቶች ጋር በመመሳጠርና ጥቅም ለማግኘት በማሰብ ያለአግባብ ክፍያ በመፈጸማቸው በፋብሪካው ላይ በድምሩ ከ96.9 ሚሊዮን ብር በላይ ጉዳት አድርሰዋል በሚል ክስ ተመሰረተባቸው። የፌዴራል ጠቅላይ አቃቤ ሕግ መስከረም 18 ቀን 2010 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ችሎት ክስ የተመሰረተባቸው በፋብሪካው በተለያዩ ጊዜያት ስራ አስኪያጅ በነበሩት በአቶ አበበ ተስፋዬና አቶ ፈለቀ ታደሰ፣ የእርሻ ኦፕሬሽን ዘርፍ ምክትል ዋና ስራ አስኪያጅ አቶ ዮሴፍ በጋሻው፣ የመሬት ልማትና ዝግጅት ቡድን መሪ አቶ ወንድማገኝ ታፈሰና የመሬት ልማት ዝግጅት ሱፐርቫይዘር አቶ ሰለሞን ገነቱ ሲሆኑ በአንድ የክስ መዝገብ የቀረቡ ናቸው። አቶ አበበ ተስፋዬ በድጋሜ በተካተቱበት ሁለተኛው የክስ መዝገብ ደግሞ የፋብሪካው ኦፕሬሽን ዘርፍ ምክትል ዋና ስራ አስኪያጅ አቶ እንዳልካቸው ዘነበ፣ የፋይናንስ ዘርፍ ምክትል ዋና ስራ አስኪያጅ አቶ ተስፋዬ ድምፁ፣ የጠቅላላ ሂሳብ ክፍል ኃላፊ አቶ ቢልልኝ ጣሳውና የየማነ ግርማይ ጠቅላላ ተቋራጭ ድርጅት ባለቤትና ዋና ስራ አስኪያጅ አቶ የማነ ግርማይ ላይ አቃቤ ሕግ ክሱን አቅርቧል። ተከሳሾቹ ልዩ የጥቅም ተካፋይ በመሆንና የመንግስትን ስራ በማያመች አኳኋን በመምራት የሙስና ወንጀል መከሰሳቸውን አቃቤ ሕግ በክሱ አብራርቷል። በተከሳሾቹ ላይ የተጠቀሰባቸው የህግ አንቀጽ የዋስትና መብታቸው ላይ ክልከላ ስለሚጥል በማረሚያ ቤት ሆነው ክሳቸውን እንዲከታተሉ ፍርድ ቤቱ ትዕዛዝ ሰጥቷል። የክስ መቃወሚያ ካላቸው ለመጠባበቅ ለጥቅምት 8 ቀን 2010 ዓ.ም ቀጠሮ መስጠቱን ከታምሩ ጽጌ ዘገባ ለመረዳት ተችሏል።
በተመሳሳይም የኦሞ ኩራዝ 5 ስኳር ፋብሪካ ግንባታ ፕሮጀክትን በጨረታ አወዳድሮ መስጠት ሲገባቸው በህገወጥ መንገድ በደላሎች አማካኝነት ለቀረበው ጃንዚ ጃንግሊያን ኢንተርናሽናል ኢንጂነሪንግ ካምፓኒ በ12 ቢሊዮን 119 ሚሊዮን 913986 ብር በመስጠት በመንግስትና ህዝብ ላይ ከፍተኛ ጉዳት አድርሷል በተባሉ የኢትዮጵያ ስኳር ኮርፖሬሽን ኃላፊዎችና ደላሎች ላይ ክስ ተመስርቷል። የፌደራል አቃቤ ህግ መስከረም 19 ቀን 2010 ዓ.ም ለፌደራል ከፍተኛ ፍርድ ቤት ለደታ መደብ ተረኛ ችሎት ያቀረበው ክስ እንደሚያስረዳው የኦሞ ኩራዝ 5 ስኳር ፋብሪካ ለመገንባት 5 የቻይና ኩባንያዎች ፍላጎት አሳይተው ነበር። ፋብሪካው ለመገንባት የቻይና ላይት ኢንዱስትሪያል ኮርፖሬሽን ፎር ፎሬን ኢኮኖሚክ ቴክኒካል ኮርፖሬሽን እና የቻይና ናሽናል ሄቪ ማሽነሪ ኮርፖሬሽን የቴክኒክና የፋይናንስ ፕሮፖዛል እንዲያቀርቡም ተጠርተው እንደነበር የአቃቤ ህግ ክስ ያስረዳል። ነገር ግን ክስ ከተመሰረተባቸው መካከል ይደልላሉ የተባሉት ወይዘሮ ሳሌም ከበደ፣ አቶ ጸጋይ ገብረ እግዚአብሔርና አቶ ፍሬው ብራነ ሐረጎት የጃንዚ ዳንግሊያን ኢንተርናሽናል ኢንጂነሪንግ ካምፓኒ ተወካይ ሚስተር ዩዋን ጃሊን ጋር ባላቸው ስውር የጥቅም መመሳጠር GJIEC የቴክኒክና የፋይናንስ ፕሮፖዛል እንዲያቀርብ የተጠራ በማስመሰል የ647 ሚሊዮን 58 ሺህ ዶላር ወይም 12 ቢሊዮን 119 ሚሊዮን 913 ሺህ 986 ብር ፕሮጀክት ኮንትራክት ከኮርፖሬሽኑ ጋር ውል እንዲፈጽሙ ማድረጋቸውን ክሱ ያብራራል። ተከሳሾቹ አቶ አበበ ተስፋዬ፣ አቶ ሽመልስ ከበደ በሌሉበትና አቶ ኤፍሬም አለማየሁን ጨምሮ የልዩ ወንጀል ተካፋይ በመሆንና የመንግስትን ስራ በማያመች አኳኋን መምራት የሙስና ወንጀል ክስ ተመስርቶባቸዋል። ፍርድ ቤቱ የተመሰረተባቸው ክስ ለተከሳሾች በችሎት በንባብ ካሰማ በኋላ የተጠቀሰባቸው የወንጀል ህግ ዋስትና እንደሚከለክል በመግለጽ በማረሚያ ቤት ሆነው ክሳቸውን እንዲከታተሉ ትዕዛዝ ሰጥቷል። ከተከሳሾቹ ጋር ተጠርጥረው በምርመራ ላይ የነበሩት አቶ መስፍን መልካሙንና ብርጋዴር ጄኔራል ኤፍሬም ማጌቦን አቃቤ ህግ ለምስክርነት እንደሚፈልጋቸው በመግለጽ ከእስር እንደፈታቸው አስታውቋል። በመጨረሻም ያልተያዙትን ተከሳሽ አቶ ሽመልስ ከበደን ፌደራል ፖሊስ ይዞ እንዲያቀርብና ተከሳሾቹ መቃወሚያ ካላቸው እንዲያቀርቡ ለጥቅምት 15 ቀን 2010 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። በሌላ ዜና ደግሞ የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን የክልሉ ቤቶች ልማት ኢንተርፕራይዝ የቀድሞ ዋና ስራ አስኪያጅን ጨምሮ በ13 ኃላፊዎችና ነጋዴዎች ላይ በሙስና ወንጀል ክስ መሰረተ። የኮሚሽኑ አቃቤ ህግ በሐዋሳ ከተማ ከፍተኛ ፍርድ ቤት በመሰረተው ክስ ተከሳሾቹ በዋና ወንጀል አድራጊነትና በልዩ ተካፋይነት በ2005 ዓ.ም ህገወጥ የግንባታ እቃዎች ግዥ በመፈጸም በአጠቃላይ ከ9 ሚሊዮን ብር በላይ በመንግስት ላይ ጉዳት እንዲያደርስ በማድረጋቸው የመንግስት ስራን በማያመች አኳኋን በመምራት የሙስና ወንጀል መከሰሳቸውን አመልክተዋል። ከተከሳሾቹ ውስጥ አምስተኛው ተከሳሽ የክልሉ የቤቶች ልማት ኢንተርፕራይዝ ዋና ስራ አስኪያጅ የነበሩት ባለፉት 2 ዓመታት በኮንስትራክሽን ሚኒስቴር ውስጥ በከፍተኛ ኃላፊነት ተመድበው እየሰሩ የቆዩት አቶ ጥላሁን ደነቀ ይገኙበታል። ተከሳሾቹ ጥራቱን ያልጠበቀ የወለል ንጣፍ፣ ቴራዞ ግዥንና ከአቅራቢዎች ጋር በመመሳጠር የሴራሚክስና የሸክላ ውጤቶችን ጨምሮ ያለ ጨረታና ከግዢ አዋጁ ጋር በሚጣረስ መንገድ ኃላፊዎቹና አቅራቢዎቹ በመመሳጠር ወንጀሉን መፈጸማቸውን ጨምሮ ያስረዳል። ተከሳሾቹ አርብ መስከረም 19 ቀን 2010 ዓ.ም ፍርድ ቤት ቀርበው የተመሰረተባቸውን ክስ አዳምጠዋል። ከተከሳሾቹ 9ኙ በቁጥጥር ስር ውለው ክሱን እየተከታተሉ ሲሆን አራቱ ተከሳሾች በመሰወራቸው ክሱ በሌሉበት ተደምጧል። ተከሳሾቹ ቀደም ሲል ጳጉሜን 2 ቀን 2009 ዓ.ም ፍርድ ቤት ሲቀርቡ የዋስትና መብት ቢጠይቁም ፍርድ ቤት አቃቤ ህግ ያቀረበውን ጥያቄ በመቀበል አልፏቸው ነበር። ፍርድ ቤቱም ተከሳሾቹ ለማክሰኞ መስከረም 23 ቀን 2010 ዓ.ም መቃወሚያቸውን እንዲያቀርቡና አቃቤ ህግ መልስ እንዲሰጥበት ቀጠሮ መስጠቱን ዮናስ አበይ ዘግቧል። የህንዱ ካሩትሪ ግሩፕ በኢትዮጵያ በነበረው ቆይታ ችግር ውስጥ በመግባቱ ምክንያት ባለፈው ሳምንት ሙሉ ለሙሉ ነቅሎ መውጣቱን ባስታወቀ ማግስት በ1.5
በአገሪቱ ያሉትን ንብረቶች ለማስወጣት እንዲችል ለጠቅላይ ሚኒስትሩ አቤቱታውን አቀረበ። ለጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በጻፈው ደብዳቤ በኦሮሚያና በጋምቤላ ክልሎች ተፈጽመውብኛል ያላቸውን ጥሰቶች አስታውቋል። የካርቱሪ ግሩፕ መስራችና ማኔጂንግ ዳይሬክተር ሳይራማ ክሪሽና ካርቱሪ ለሪፖርተር ባደረሱትና ለጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በጻፉት ባለ አራት ገጽ ደብዳቤ በኦሮሚያ ክልል ሆለታ ከተማና በባኮ ቲቤ የነበራቸው የአበባ እርሻዎች እንዲሁም በጋምቤላ ክልል የነበራቸው 100 ሺህ ሄክታር መሬት የተወረሰባቸው በህገወጥ መንገድ ከመሆኑም በላይ ዓለም አቀፍ የኢንቨስትመንት ዋስትና የተገባባቸውን የሁለትዮሽና የባለብዙ ወገን ስምምነቶች በሚጥስ አካሄድ እንደሆነ አስፍረዋል። እንደ አውሮፓውያን አቆጣጠር ከ2004 ጀምሮ በኢትዮጵያ በነበራቸው እንቅስቃሴ 75 ሚሊዮን ዶላር ኢንቨስት በማድረግ ለ4000 የሥራ ዕድሎችን እንደፈጠሩም ካፕትሪ ተክሷል። ጉዳዩን በማመልከት ከጠቅላይ ሚኒስትሩ ጽፈት ቤት የሚመለከታቸው ሰዎች በቦታው ተገኝተው ሁኔታውን ቢያጣሩ ምንም ሊፈይዱ እንዳልቻሉ ካርቱሪ በደብዳቤያቸው ገልጸዋል። በጋምቤላ ክልል የነበራቸው 100 ሺህ ሄክታር ከሁለት ዓመት በፊት የተወረሰባቸው ዓለም አቀፍ የኢንቨስትመንት ዋስትና ስምምነትን በሚጥስ አኳን እንደሆነ ለጠቅላይ ሚኒስትር ኃይለ ማርያም ጽፈዋል። መሰል መሰረታዊ ጥሰቶች ተፈጽመውብኛል ያሉት ካርቱሪ ካሁን በኋላ በኢትዮጵያ ምንም አይነት የኢንቨስትመንት እንቅስቃሴ እንደማይኖራቸው አስታውቀው ይልቁንም በአገሪቱ ያላቸው ንብረት ለማውጣት እንዲፈቅዱላቸው ጠቅላይ ሚኒስትሩ ጠይቀዋል። ንብረቶቻቸውን ከማስወጣት ጎን ለጎን መንግስት ተገቢውን ካሳ እንዲከፍላቸውም ጠይቀዋል። ከዚህ ደብዳቤያቸው በተጓዳኝ ሰሞኑን ለሪፖርተር በጻፉት መልእክት ንብረትን ያላግባብ የመውረስና የኢንቨስትመንት ስምምነቶችና የከለላዎች የመብት ጥሰት ተፈጽሞብኛል በማለት አንቀጽ አጣቅሰው የኢትዮጵያ መንግስትን ጨምሮ ሁለት የፌደራልና የክልል ባለስልጣናት ላይ ክስ እንደሚመሰርቱ ማስታወቃቸውን ብርሃኑ ፈቃደ ዘግቧል። ከአራቱ የኢህአዴግ ድርጅቶች አንደኛው ብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን በ2009 ዓመተ ምህረት በ347 ከፍተኛና መካከለኛ አመራሮች ላይ የፖለቲካ እርምጃ መውሰዱን አስታወቀ። የብአዴን ጽፈት ቤት ኃላፊ አቶ አለምነው መኮንን ሐሙስ መስከረም 18 ቀን 2010 ዓመተ ምህረት ለሪፖርተር እንደተናገሩት ብአዴን 1.6 ሚሊዮን አባላትና 7500 መካከለኛና ከፍተኛ አሉት። ከነዚህ መካከል በ347 አመራሮች ላይ ፖለቲካዊ እርምጃ ወስዷል። መለስተኛ ጥፋት የፈጸሙና ማስጠንቀቂያ የተሰጣቸው 203 እንደሆኑ ጠቁመው 144 ደግሞ ጉዳያቸው በክልሉ ጸረ ሙስና ኮሚሽን ተይዞ ምርመራ እየተደረገባቸው መሆኑን ገልጸዋል። ብአዴን መካከለኛና ከፍተኛ አመራሮቹ ከመስከረም 15 እስከ 18 ቀን 2010 ዓ.ም ድረስ በባህር ዳር ከተማ ኮንፈረንስ ማካሄዳቸውን አቶ አለምነው አስታውቀው በኮንፈረንሱ የጥልቅ ተሐድሶ ንቅናቄ ተደርጎ በነበረበት ወቅት በቀረቡ ችግሮች ላይ ግምገማ እንደተካሄደ ጠቁመዋል። የዚህ ኮንፈረንስ ዋና ዓላማ ዓመታዊ የተሐድሶ ንቅናቄ መገምገም፣ ጠንካራና ደካማ ጎኖችን ፈትሾ በጥሩ ጎን የታየውን የማጎልበት፣ በአንጻሩ በድክመት የሚታዩትን ደግሞ የማስተካከል እንደነበር ገልጸዋል። በኮንፈረንሱ ከ2300 በላይ አመራሮች እንደተሳተፉ የገለጹት አቶ አለምነው የተሐድሶ እንቅስቃሴ የሚቀጥል ከመሆኑ አኳያ የአንድ ዓመት እንቅስቃሴ ብቻ ላይ ትኩረት ተሰጥቶ ግምገማ እንደተካሄደ ጠቁሟል ሲል ዘመኑ ተናኘ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።